ይፍካ ማንነትሽ፣ ይፍካ ማንነትሽ፣ ይፍካ ማንነትሽ። ህዳር 29 ተለኩሶ ሻማ ብርሃኑ ታየ ገጠር ከከተማ። ደስ አለኝ ማማ ልል በይ ሀገሬ፣ ተከብሯል መብቴ ቋንቋና ብሔር። ይፍካ ማንነትሽ ውበትሽም ይድመቅ፣ ብዙሃነትሽም በዓለም ዘንድ ይታወቅ። ይኸው ተሰባሰብን ከደቡብ ከሰሜን ከምዕራብ ከምስራቅ ኢትዮጵያችን ብለን አንዱኗል ግባችን በዚች የክብር ቀን። ጉዞ ጀምረናል በልማት ጎዳና ጠብቀን ለመኖር ያንቺን ክብር ዝና። ቆርጠን ተነስተናል ብሔር ብሔረሰቦች፣ ካንቺ አብራክ የወጣን የኢትዮጵያ ልጆች። እልል በይ ማማ መብቴ ተከብሯል፣ በጀግኖች ልጆችሽ እኩልነት ሰፍኗል፣ የብሔር ጥያቄ አሁን ተመልሷል። እልል በይ አገሬ መብቴ ተከብሯል፣ በጀግኖች ልጆችሽ እኩልነት ሰፍኗል፣ የብሔር ጥያቄ አሁን ተመልሷል።